አሜን። ክቡራን አባቶች ቆሞሳት ሊቃውንተ ቤተክርስቲያን፣ እግዚአብሔር የሚወዳችሁ እንደምን አረፈዳችሁ። እግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። ዛሬ ለዚህ ቤት መዳን ሆኖለታል የሚለው ቃል በዚህ ቦታ የምንነጋገረው የእግዚአብሔር ቃል ነው። በሉቃስ ወንጌል ምዕራፍ 19 ላይ የሚገኝ እንግዲህ ከመንገዳችን ጀምሮ እየተነጋገርን ስንመጣ ከኢየሩሳሌም ወደ ታች ስንወርድ የኢያሪኮን ጎዳና ወርደን መተናል። የደጉን ሳምራዊ መንገድ በመኪና ውስጥ ነግረናቸዋል። የደጉ ሳምራዊ መንገድ ባልንጀራዬ ማን ነው ተብሎ ለተጠየቀው የዚያን ጊዜ ጌታችን ኢየሱስ ክርስቶስ ምሳሌ የተናገረበት ነው። አንደኛው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አግኝተው ደበደቡት አለ። እውነት መንገዱ ደግሞ አይታችሁታል፣ ቁልቁለት ነው። ከኢየሩሳሌም በእግሩ ለሚመጣው ሰው ጭል ያለ በረሃ ነው። በዚህ አግኝተው ደበደቡት። ታዲያ ሌዋዊውም አይቶት አለፈ፣ ካህኑም አይቶት አለፈ። የዚያን ጊዜ ደጉ ሳምራዊ ሲያልፍ አንዱ ሳምራዊ ከአይሁድ ጋር የማይገናኝ እጅግ ጠበኞች የሆኑ ሲያልፍ ግን አገኘውና በአህያው ላይ አስቀምጦ ዘይት አድርጎለት ቁስሉን አስሮ እንደገና ወደሚያ ማረፊያ አስገብቶት ከዚህ በላይ የምትከስረውን እኔ ስመጣ እከፍላለሁ ብሎ ሄደ። ታዲያ ለወደቀው ሰው ባልንጀራው ማን ነው ተብሎ ሲጠየቅ ደግ ያደረገለት መልካም ያደረገለት አንተም ለሌላው እንዲሁ አድርግ። ዛሬ እኔና እናንተም ደጉ ሳምራዊ ተብለን መጠራት አለብን። የወደቁትን በማንሳት የተረሱትን በማስታወስ በዚህ ነው ተነጋግረን የመጣ ነው። ሌላው መንገድ ላይ ያገኘነው የአብርሃም ዝርያ የሆኑትን የቤድዊን ጎሳዎችን ነው። እነርሱም እንደዚሁ እንደ አብርሃም ድንኳን ሰርተው ያማረ የጣሜ ላሞን ትላልቁን ሕንፃ ትተው እየኖሩ ዳር ላይ በዚህ ሀገር ሁሉ ነገር ባለበት ሁሉ ነገር በእጃቸው በሆነ ዛሬ ምንም እንኳን ብዙ ነገር ቢሞላልን ከልባችን ካልወጣ ወደ እግዚአብሔር ዞር ማለት አንችልም። ልባችንን የያዘው የዚህ ዓለም ጉዳይ ስለሆነ ሁለተኛው ይሄ ነው። ሶስተኛው አሁን የመጣንበት ደብረ ብስራት ቅዱስ ገብርኤል ነው። በኋላ አባታችን እንዴት አድርገው አንዲት እናት ይህንን ቦታ እንዴት እንዳስገኙት ለእግዚአብሔር ራሳቸውን ሰጥተው ዛሬስ እኔና እናንተ በዚህ ቦታ ላይ እኚህ እናት ባስገኙት ስፍራ ላይ እኔና እናንተስ የምናስገኘው ነገር ምን ይሆን? እኛ ስለ እግዚአብሔር የምንሰጠው ምን ይሆን? እኛነታችንን ከሰጠነው ምንም ነገር አይጎልብንም። ይህንን ቦታ ያስገኙም እናት ራሳቸውን መጀመሪያ ስለሰጡ ይህን ለማስገኘት አልከበዳቸው። ዛሬ እዚህ ያሉ አባቶች መነኮሳት፣ ቆሞሳት ራሳቸውን ስለሰጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሯ ተከፍቶ ገብተን ለመገልገል በቅተናል። ክብርና ምስጋና ለእግዚአብሔር ይሁን። በእነሱ መኖር የተደረገ ስለሆነ ስለዚህ አንዱ ይሄ ነው። ከዚሁ ቅርብ የሆነው ደግሞ የዘኪዎስ ሾላ ናት። ቅድም እንደተነጋገር ነው ዛሬ ለዚህ ቤት መዳን ሆኖለታል። ለእኔና ለእናንተ ለቤታችን እዚህ በመርገጣችን በቅድስት ሀገር በመገኘታችን ደግሞም በሀገራችን በታቦታቱ ፊት በመገኘታችን ለእኛ ለቤቶቻችን መዳን ሆኖልናል። ለሀገራችንም መዳን ይሆንልን፣ ለሀገራችን ሰላም ይሆንልን። በዚህ ስፍራ ላይ መዳን ሆኖልሃል ተብሎ እንደተነገረ እንደዚያው የእርሱ መዳን በቤታችን ይግባ። ይሄ ትልቁ ነገር ነው። ሌላው አሁን ቀጥሎ የምንሄደው ደግሞ ወደ ኢያሪኮ ወደ ገዳመ ቆሮንቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተፈተነበት ከዲያብሎስ ግን ዲያብሎስን ደግሞ ድል ያደረገበት አያችሁ፣ በሶስቱ በስስት በትዕቢት በፍቅረ ነዋይ ዛሬም እኔና እናንተን የሚፈትነን ሶስቱ አርዕስተ ኃጣውዕ የኃጢአት ሁሉ ራስ ተብለው የተጠሩ እነዚህ ሶስቱ ናቸው። ገንዘብ ሲኖረን በስስት ላለመስጠት ስንስበው ይፈትነናል። ገንዘብ ሲኖረን እንደገና በስልጣን ሲኖረን በትዕቢት ይፈትነናል። ስልጣናችንን በአግባቡ እንዳንጠቀም ለሰው እንዲጠቅም አድርገን እንዳናቀርብ ያደርገናል። ደግሞ ፍቅረ ነዋይ ገንዘብ ሲኖረን ገንዘብን መውደድ በውስጣችን ይጨምርብናል። ገንዘብን መውደድ የኃጢአት ስርሁ ነው። የእግዚአብሔር ቃል እንደሚያስተምረን ገንዘብ እኛ ልንሰራበት ሰዎች ገንዘብ ካለ በሰማይ መንገድ አለ ይላሉ። ለምን ይመስላችኋል? እግዚአብሔር ሰጥቶኛል ይሄንን ለወንድሜ፣ ይሄን ለቤተ ክርስቲያን፣ ይሄን ለሀገሬ ካሉ በሰማይ በአውሮፕላኑ ብቻ አይደለም፣ ትኬት ይገዛሉ ማለት ብቻ አይደለም፣ እግዚአብሔር የሚቀበላቸዋል ነው። በገንዘብ ከሰሩበት በገንዘብ ፍቅር ግን ከወደቁ አይሆንም። ጌታችን ኢየሱስ ክርስቶስ እነዚህን ሁሉ ሰይጣንን ድል አደረገ። ያ ድል አድራጊው ጌታ አሁንም በገዳመ ቆሮንቶስ በዚያ እንድንሳለም ያደርገናልና ለሁላችንም ድል አድራጊነትን ይስጠን። አምላከ ቅዱሳን ከሁላችን ጋር ይሁን። እግዚአብሔር ይባርክልን። እግዚአብሔር ይስጠን።